ሰላም እንደናችሁ ድን እየተከበራችሁ ቻናላችን ተከታታዮች ዛሬ ደሞ ለክ እንደ ኤፒ ሚዲያ የሚከፍል ኦንላይን ስራ ይዤላችሁ መጥቻለሁ ማለት ነው። ይሄ ደሞ ደስ የሚለው ነገር ምንድነው 40 ሰው ኢንቫይት አርጋችሁ 40 ኢንቫይት ያረጋችሁ ሰው ዴይሊ ታስክ 3 ቀን ከሰራ ቪአይፒ 1 በነፃ ይገጫችኋል ማለት ነው። ይሄንን የዚህ ሊንክ ከዲስክሪፕሽን ስራ አስቀምጥላችኋለሁ ማለት ነው። ዛሬው ኢንተርቪው ዩዘር ኔም ይላል። የኔ ስም ቤቢ ላክ ስለሆነ ቤቢ ላክ ልዋለሁ። ከጎን የምታያት ግራፊክስ ኮድ እናስገባለን 08 እንላለን። ይህ ፓስወርዳችንን እንሞላለን ማለት ነው ጋይሶች። ከዛ በኋላ እንደዚህ አድርግቼ ከሞላ በኋላ ሬጂስተር ምትለዋል እንዴ ክሊክ እናደርጋታለን ማለት ነው። ከዛ በኋላ እሺ ቅርታ ግራፊክስ ኮድ ኤረር እያለ ነው 42 እንልለታለን ማለት ነው። አሁን ሬጂስተር እናደርጋለን። ይሄው እንደምታዩት ሬጂስተር ኢስ ሰክሰስ ብሎኛል ማለት ነው። ሴቭ ብለን ወደ ስራችን ጎ ወደ ስራችን ነው የምንሄደው ማለት ነው። ተመልካቾቻችን እንደምታዩት እኔ ዩዘር ኔማችንን ቤቢ ላክ ነው እንዲበሉ ያስተውሱ። ከዛ በኋላ ይወላችሁ ሎጊን ስታደርጉ ከታች ሪሜምበር ምትሏል ኦፕሽን ማብራት ግዴታ ነው። ሎጊን ላለው ይሄው ሎጊን ሰክሰስፉል ብሎኛል ማለት ነው ጋይሶች። ይሄው እንደምታዩት በጣም አሪፍ ኦንላይን ስራ ነው ማለት ነው። ይሄ ልክ እንደ ኤፕ ሚዲያ ላይ የተሚያደርገው ምንድነው ይሄ በጣም የተሻለ ነው ከነዛ በጣም ይለያል። ብር በወር አንዴ ነው በኤፕ ሚዲያ፣ በዚህ ግን በየዴይሊው ማውጣት ይችላልላችሁ ማለት ነው። እሺ እና ያለን ስራው ስለ ስራው ዛሬ ነው አዲስ ነው ማለትም ዛሬ ነው ይሄን ስራ ያገኘሁት ማለት ነው። በጣም አሪፍ ኦንላይን ስራ ነው። እናንተ መስገቡላለሁ። ከዛ እንደምትወት ማይ ፕሮፋይል ሚለው ስገባ እንደዚህ መጣልኛል ማለት ነው። ምንድነው መታደርጉት ታስክ ሴንተር ምትሏስ አንድ ክሊክ አድርጋችሁ ትገባላችሁ። ዱ ታስክስ ምትሏ አንድ ክሊክ ታደርጋላችሁ ማለት ነው። በጣም ሲምፕል የሆነ ነገር ነው። እኔ ቪአይፒ 1 እንደገባ ከፈለጋችሁ ለሶስት ቀን ታስክ ስሩልኝ። ቪአይፒ 1 ገብቼ ደግሞ ብሩዝ ዶስ አረቀ ማሳያችሁ ማለት ነው። ፕሮፍ ይሄው። ከዛ እንደምትወት ሪሲቭ እናላለን ታስካችንን። አሁንም እንደምታዩት ሪሲቭ ላለው ታስኬን ይሄው እንደምታዩት በጦሩ አመለሳለሁ። እሺ ሪከርድ ምትሏ የእግር ምልክቷ ውስጥ እንገባለን ማለት ነው። ከዛ በኋላ ምን እንደምናደርገው ኦፕን ዘ ሊንክ ምትሏ አንድ ክሊክ እናደርጋታለን። ወዛ ዩቲዩብ ላይ እንገባለን ማለት ነው። በጣም ሲምፕል የሆነ ነገር ነው። ይሄን በደንብ ከተከታተላችሁኝ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በቀን 3 ዩሲዲቲ ማለት በዛሬ ቀን ዩኤስዲቲ 84 ብር ገብቷል ማለት ነው። ስቀልድ አይደለም 84 ብር። ላይክ ሰብስክራይብ የደወል ምልክቷን ነክተን እቺን ጥግል እንወስድና ይሄው ስክሪንሾት አንስተን ባክ ብለን እንመለስና እንገባለን። ከዛ የፎቶ ምልክቷን አንድ ክሊክ እናደርጋታለን። ከዛ እንደምታዩት ይሄው መጀመሪያ ኦፕሽን ላይ መጥቶልኛል ማለት ነው። ደን ምትሏ አንድ ክሊክ አደርጋታለሁ። ይሄ አፕሎድ የሚለው እሱ እስኪጨርስ ድረስ እንጠብቀዋለን ማለት ነው። በየቀኑች 3 ሪሲቭ ያላችሁትን ታስክ መስራት አለባችሁ ማለት ነው። በየቀኑ ማለት በጣም ቀላል ስራ ነው። እንጠብቀዋለን ማለት ነው። አፕሎድ የሚለው እስኪጨርስ ድረስ ሰብሚት እንለዋለን ማለት ነው። ከዛ ይሁን እንደምታዩት ልክ አፕሎድ የሚለው እስከተቼ እንዲህ ካደረግኩ በኋላ ይሁን እንደምታዩት ሰብሚት ምትሏን አንዴ ክሊክ አርግተን ሰክሰስ ብለናል ማለት ነው። ሁለት ይቀረኛል። ይሄ ለእናንተ ለማሳየት ያህል ነው። ከዛ ወደ ሁለተኛው እንሄድና ኦዲት ምትሏ ላይ እናየዋለን ማለት ነው። ምንድነው ኦዲቱ ማለት ራሱ የሚገመግምበት ማለት ነው። ይሄው እንደምታዩት ኦዲት ላይ ያደረገ ነው ማለት ነው። ከጨረሰ እዚህ ከኮምፕሊት ትድላል፣ ካልጨረሰ ደግሞ ፌል ይላል ማለት ነው። እስከዛኛ እንጠብቀዋለን ማለት 0 ነው 0.40 ዩኤስዲቲ ያስብልናል ማለት ነው። ታዲያ ከዚህ አፕሊኬሽን አሪፍ ነገሩ የሚያልቋችሁ ምንድን ነው እናንተ 40 ሰው ኢንቫይት ካደረጋችሁ ቪአይፒ 1 በነጻ ይሰጣችኋል ማለት ነው። እንደዛም ሆኖ 40ም ሰዎቹ ዴሊ ታስካቸውን በየቀኑ 3 ቀን መስራት አለባቸው ማለት ነው። የዊዝድሮዋል ደግሞ ምንድን ነው ዊዝድሮዋል ምትለውን ትነካላችሁ። አሁንም ዊዝድሮዋል ምትለውን ትነካላችሁ። እዚህ ጋር እንደምታዩት ዩኤስዲቲ ምትለውን ትነካችሁ። እዚህ ጋር ኢንተርቪው ሪል ኔም እና እዚህ ጋር ዩኤስዲቲ አድሬሳችሁን አስገብታችሁ ሴፍ ትላላችሁ ማለት ነው። እዛ ማውጫ ዊዝድሮዋል ሚኒመም 20 ዩኤስዲቲ ነው። ዊዝድሮዋል ፊ 10 ይቆረጣል ማለት ነው። እሺ እንደምታዩት እንደተረዳችሁ ተስፋ አድርጋለሁ ማለት ነው። ይሄ እስካሁን ኦዲት ላይ ነው ማለት ነው። እናየዋለን። ኦዲት ላይ ነው። እሺ እንደምታዩት ኦዲት ላይ ነው ማለት ነው። ቅድም በኔትወርክ ምክንያት እምቢ እያለኝ ስላስቸገረ ነው። ኦዲት ላይ ነው እንደምታዩት። ኮምፕሊት እስከሚል ድረስ እንጠብቀዋለን ማለት ነው። ይሄ ለእናንተ ለማሳየት ያህል ነው እንጂ እናንተ ሶስቱንም ነው ታስክ መጨረስ ያለባችሁ ማለት ነው። እንዴት ነው ሰው ኢንቫይት ማድረገው የሚለው ደግሞ ኢንቫይት ምትሏን ትነካላችሁ።
እቺን ካንስል ብላችሁ ሼር ምትሏን ተነካላችሁ። ታዲያ ለመላክ ፈልጋችሁ በቴሌግራም ሁለተኛ ስቴፕ ደግሞ እዚህ ጋር ዩኒቨርሲቲ ኢንቪቴሽን ኮድ ሊንክ ምትሏን አንድ ክሊክ አድርጋችሁ ኮፒ ካላችሁ በኋላ ለተለያዩ ሰዎች መላክ ትችላላችሁ ማለት ነው። እሺ ኦዲት ላይ ነው አሁንም እስኪ ለቀው እንጠብቃለን ማለት ነው። እሺ እንደምታዩት ኮዲት ላይ ነው ዳታ ይላል። እዚህ ጋር ስመጣ ይሄው እንደምታዩ 0.4 ዩኤስዲቲ ገብቶልኛል ማለት ነው። አካውንት ላይ አቫይላብል ባላንስ ዩኤስዲቲ ይላል። እሺ እኔ እንድገባ ከፈለጋችሁ ወደ ቪአይፒ 1 እናንተ በእኔ እየገባችሁ ተመዝገቡ። ዴሊ ታስካችሁን እየሰራችሁ ታስክ ሴንተር ምትሉ አስገብታችሁ አሁንም ላስተውሳችሁ ጎቱ ታስክ ምትሉ አነክታችሁ ሪሲፍ ሪሲፍ 3 ጊዜ ተነካላችሁ። እኔ ቀደም ስለነካው ነው ሪሲፍ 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 3 ጊዜ ተነካላችሁ። እንደምታዩት የፌስቡክ 0.55 ነው። ይሄ ደስ የሚለው ነገሩ ምንድነው? የፌስቡክ 0.55 ነው። በቃ የተለያየ ነው የሚሰጣችሁ ማለት ፌስቡክ 0.5 ይሆናል፣ የፈለገው ይቀንሳል፣ የፈለገው ይጨምራል። እኔ ዩቲዩብ ስለሆነ ቀነሰብኝ። ከዛ እቺ የእግር ምልክቷ ሪከርድ ምትሉ አነክታችሁ ዱኢንግ የምትሉ አስገብታችሁ እቺ ካሜራማን ነክታችሁ እንደዚህ ታረጉና ስክሪንሻት አንስታችሁ ማለት ቀደም አሳይቻችኋለሁ። እቺ ኦፕን ሊንክ ትላላችሁ። ከዛ ገብታችሁ ቪዲዮ ካያችሁ በኋላ ላይክ አርግታችሁ ስክሪንሻት አንስታችሁ ስክሪንሻት ያነሳችሁትን መታችሁ እዚህ ጋር ትመጣላችሁ፣ አፕሎድ ታደርጋላችሁ። ከዛ በኋላ ሰብሚት ማለት ነው። በጣም በጣም ሲምፕል ነገር ነው። እኔ አሁንም ደጋግሜ ያሳያችሁ ለምንድን ነው ግራ እንዳትጋቡ ብዬ ነው። ተመልካቾቻችን በጣም በጣም አሪፍ ስራ ነው። በፊያስ የተበላችሁትን ብር በዚህ ትመልሳላችሁ ማለት ነው። ይህን ቁም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እኔ ቤቢላክ እባላለሁ። በሌላ አሪፍ አሪፍ ቪዲዮዎች እንደመጣ ከፈለጋችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ ባይ